ኢሳያስ እባላለሁ። ተወለድኩት እዚሁ አዲስ አበባ ነው። ሰፈሬ በአሁኑ ሰዓት ሰሜን መዘጋጃ ነው። ዘፈን የጀመርኩት ሕጻናት ቲያትር ነው። ያው ልጅ ሆኜ የጀመርኩት እንግዲህ ያው እግዚአብሔር ፍቃድ ሆኖ አሁን ወደ ባላገሩ አይደል መጥቻለሁ። ውጤቱን አብረን እንጠብቃለን። ኢሳያስ ኢሳያስ እንዴት ነህ? ሰላም ነው አይደል? አዎ አንዳንድ ተወሰነ ቦታ አይቼዋለሁ ልጅ። እሺ እና በጣም ምንም አይ ምን ባልለው እሺ መናገር ማስፈልግም እኔ ማቀዋለሁ። ዳምጡ ላይል ነው እኔ አላቀም። መጀመሪያ ሰው ከሰማው በኋላ ማውራ። እስኪ ያሰማቸው ትንሽ። አዎ እኛን ማለት ነው። ባካል ሳይፈተን ባካል ሳይነካ የማን ምንነቱ ግብሩ ሳይለካ በርግጥ በተፈጥሮ በውስም ይጠራል በቁም ነገር መድረክ ሰው ከሰው ይለያል ሰው ከሰው ይለያል ሰው ከሰው ይለያል። አዎ ይበቃል ይበቃል በቃ ከዚህ በላይ በጣም በጣም እኮ ምን ብዬ ልንገር። ሙዚቀኛ ለሆነ ሰው የሚሰማ ስሜት እኔ እንጃ ለሁሉም ህዝብ እንደዛ ቢሰማ ደስ ይለኛል። ዛሬ ትንሽ ትክክት ስለላለን አንድ ዘፈን ደግሞ ቢደግም። አይ ቆይ አይ እኔ አልችልም እኔ በቃኝ እኔ በቃ እኔ አልችልም ጸብሬ ምናምን ሁሉ ነገር አይ ይገርም ነበር። ለማንኛውም ብዙ ነገር ምንም መነጋገር አስፈልግም። ስለመጣህ በጣም ተደስቻለሁ። ማይነር ዘፈን ደግሞ ለስለስ ያለ ለስለስ ማያስደነግጥ ነገር ካለሽ ዋ ዋ ዋ ዋ wow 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 ያየችኝ አማላጅ ብልክ ጨክናም ቢያለችኝ ውስጡ ያለው ስሜቱስ በጣም ኃይለኛ ነው። በጣም ጥሩ ብሎ ባንዴ ነው ከሰው ጋር ኮኔክሽን ነው የሚፈጠረው። ምንድን ነው ችግሩ? እንዴት ነው አልበም ያልሰራው እስከዛሬ? ለምሳሌ እድሜህ ገና ነው አቃለው፣ ግን ይሄ ድምጽ አሁን ከጊዜ በኋላ የመጣ ድምጽ አይደለም። ሲገጠም ጀምሮ ምን አይነት ድምጽ ይዘው ሰዎች እንደሚታወቁ አይተናልና እዚህ አይነት ድምጽ ያለው ሰው በህዝብ አለመታወቁ በጣም ያሳዝናል። አሁን ታወቀ አይደለም ግን ምንድነው? ግን ምንድነው? ያው ሁሉም በጊዜው ሁሉም በጊዜው ነው። ጥሩ ማለት አሁንም ታወቀ በቃ በዚህ። ስለዚህ ይሄው ደርሰናል። ምንም በቃ ካርዱ አንድ ነገር ምናገር ነገር ስለ ካርዱ ምናምን አይደለም ስለ ውድድሩም አይደለም። ሁል ጊዜ የሰው ልጅ የመጨረሻ ትልቅ ተሰጦ ያለው ሰው ይሳሳታል በሆነ አጋጣሚ። ስለዚህ በዚህ በአንድ ስህተት ከዚህ ውድድር እንዳታቋርጥ ማሳሰቢያ ሰጣለሁ። በጣም ጥሩ ተፎካካሪዎችም ሌሎችም አሉ። ሌሎች ደግሞ ማን እንደሚመጣ አናቅም። ከዚህ በኋላ እስካሁንም ካሉት ውስጥ ደግሞ ምን ይዘው እንደሚመጡ እንዴት ተለውጠው እንደሚመጡ አናቅም። ስለዚህ በጣም ጠንክረህ ሰርተህ እንትን ብትል ደስ ይለናል። አሪፍ ነው። በጣም አሪፍ። እናመሰግናለን በጣም። ከኔም ባስመስል ከኔም ባስመስል የሚል ስሜትም አስቤም አላቅም ነው ፍላጎቴም አይደለም። አንደኛ የራሴን ከለሪጅም መጣት ፈልጋለሁ። ሁለተኛ ደግሞ ያው ሙሉ ማንኛውንም ነገር ነው የምጫወተው። ምመርጠው ዘፈን የለም። ያገኘሁት ዘፈን ጫውታለሁ ሰራለሁ።
براسي دمص لما سامر موكرات اقرأ قلل سيل اسوانا ززبين تنجيل اتينو ويداي عابساي لما مسكن مفلغاچو زي درجه لاي ندرس بزو تاغالو بزو نغر ما رجع يالباچو نغر ادرغو زي درجه يدرسو مي سوقش بمولو امسال امسغن على الفم لمتقاس بزو سلام ماي بقاي بزو سلوونو متقاس كده كريم معناتنيا ديو لاني هيوت كله يدرغوتن اغزابير يكبرني اغزابير استدني لالو